የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ። ሰላም ዋላችሁ። አሜን። እግዚአብሔር ስም የተመሰገነ ይሁን። ከኃይለ ገብርኤልና ከወለተ መድህን መግቡልን ብለውናል። ነዳያንን እግዚአብሔር ይስጥልን በሉልን። እግዚአብሔር ይስጥልን። ቀጥታ ወደ ምገባው እንሄዳለን። ሌሎቻችሁም ይህንን እያያችሁ እንግዲህ ያው ዝም እንደማትሉ ተስፋ አረጋለሁ። በየቀኑ የነዳያን ምገባ አለ። ቦታችንም እዚሁ ከአዲሱ ሚካኤል ቤተክርስቲያን ፊት ለፊት ገነት ህንፃ አጠገብ፣ እንደዚሁም ጮበረንዳ አማጋ ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ጎጃም በረንዳ ከባቡር ትኬት መቁረጫው ጀርባም፣ እዛም ገላ የምናጥብበት የነዳያንን ልብስ የምናለብስበት ነው። መታችሁ መጎብኘት ትችላላችሁ። እግዚአብሔር ይስጥልን። Thank you.
የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማርስም፣ በልደትስም፣ በመንፈሳዊ በዓላትስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትስአፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ።